ወደ ቀዳሚው የሳምንቱ የሳይቴክ መረጃዎች ስናመራ የምናገኘው ውድ አድማጭ ተከታታዮቻችን በፍጥረት ላይ የሚታየውን እድገትና ለውጥ በህዋስ ደረጃ በጥልቀት ማጥናት የቻለ ዘዴን ነው የምናገኘው። ባሳለፍነው ሳምንት አርብ በዩኤስ ጆርናል ሳይንስ በተሰኘው ድህረ ገጽ ላይ የታተመው ጥናት በጊዜያት ሂደት ዲኤንኤ ለነጠላ ህዋሶች ወይም ሴልስ እድገት የሚኖረውን እርዳታ የሚያሳይ ነው። በባለሙያዎች አመለካከት ከእርጅና ወይንም ከመፈወስ እንዲሁም ከበሽታ ጀርባ ያለውን ውስብስብ ሂደት በይበልጥ ግልጽ የሆነ ምስል እንደሚሰጥ አምነውበታል። ልክ የሙዚቃ መሳሪያዎች በጥምረት እንደሚፈጥሩት የሲምፎኒ ኦርኬስትራ ሙዚቃ ሁሉ የቴክኖሎጂ ጥምረትም በነጠላ ህዋሶች ወይም ኢንዲቪጁዋል ሴልስ ውስጥ የሚገኙትን ጂኖች እንደሚያነቃቁ ወይንም እንደሚያበረታቱና ህዋሶች ልዩ ተግባሮቻቸውን እንዲያከናውኑ ምልክቶችን የሚሰጡበት ነው ይላል የቴክ2 ሪፖርት። እዚህም ጥናት ውጤት የተህዋስ ወይንም ኦርጋኒዝም እና የአካል ክፍሎች ወይንም ኦርጋንስ እድገት በአስደናቂ ጥልቀት የተከታተለ ነው። በአሳ በእንቁራሪት እንዲሁም ሌሎች ፍጥረታት እንዴት የአካል ክፍሎች እንደሚሰሩና እንደሚያድጉ በዚህ አመት የታተሙ ጥናቶች በስፋት ታይተዋል። ታዲያ ይህንን ዘዴ ወደ ሰው ልጅ ህዋሶች ወይም ሴልስ ለማምጣት ዓለም አቀፋዊ ምርምሮች በአሁን ሰዓት በከፍተኛ ሁኔታ እየተካሄዱ ይገኛሉ። ህዋሶች ወይም ሴልስ እንዴት ያድጋሉ፣ እንዴት እንደገና ይታደሳሉ፣ እንዲሁም ካንሰርና መሰል በሽታዎች ሲከሰቱ ምን አይነት ለውጦችን ያደርጋሉ የሚለውን ለመመለስ እንግዲህ ተመራማሪዎች እየተረባረቡ ይገኛሉ። እየተደረጉ ካሉት ምርምሮች መካከልም የሰው ህዋስ ካርታ ወይም ሂዩማን ሴል አትላስ የተሰኘው ምርምር ተጠቃሽ ሲሆን በዚህም ምርምር ስለ እያንዳንዱ የሰው ልጅ ህዋሶች ወይም ኢንዲቪጁዋል ሴልስ አይነቶች እንዲሁም እያንዳንዱ አይነት ህዋስ ወይም ሴል በየትኛው የሰውነት ክፍሎች እንደሚገኙ የሚያብራራ ምርምር እንግዲህ በዋናነት ተጠቃሽ ነው ማለት ነው። የዚህ መረጃ ምንጭ የዩኤስ ጆርናል ሳይንስ እና ቴክ2.com የተሰኙት ድህረ ገጾች ናቸው። ወደ ቀጣዩ መረጃችን ስናመራ የምናገኘው የጠፈር ሳይንስ መረጃን ሲሆን ውድ አድማጭ ተከታታዮች ይኸውም ዩራኔስ የተሰኘችው የፕላኔት ከስርዓተ ፀሐይ ወጣ ያለ ባህሪ ያላት ብርቅዬ ፕላኔት መሆኗን የሚያትት ጥናት ነው። ከፀሐይ 7ኛ ፕላኔት ርቀት ላይ የምትገኘው ፕላኔት ዩራኔስ ከግዙፍ የበረዶ ግግር የተሰራች ሲሆን 98 ዲግሪ ማዕዘን ጋለል ያለች ልዩ ፕላኔት ነች። ከዚህም በተጨማሪ ሌሎች ፕላኔቶች ከምህዋሮቻቸው አንጻር በቋሚ ዘንግ ወይንም ቨርቲካል አክሲስ የሚሽከረከሩ ሲሆን ዩራነስ ግን በተቃራኒው በአግድም ዘንግ ወይንም ሆሪዞንታል አክሲስ የምትሽከረከር ነች ማለት ነው። በዚህ በአዲስ ምርምር መሰረት ደግሞ ምናልባትም ዩራነስ በዚህ አይነት ሽክርክሪት የምትጦዘው በከፍተኛ ግጭት ሳይሆን እንዳልቀረ ይነገራል። እንግዲህ በዚህም በዱርሃም ዩኒቨርሲቲ የፒኤችዲ ተመራማሪ የሆኑት ጃኮብ ኪገርስ ትንታናቸውን ሲያቀርቡ በትልቅ አለት ምናልባትም አነስ ያለ ፕላኔት መጠን ያለው አለት ዩራነስን ስለገጫት በሚያስገርም ሁኔታ እንዳጋደለች እንዲሁም ሽክርክሪቷን ወይንም የምትዞርበት ምህዋር እንደሳተች በተጨማሪ መግነጢሳዊ መስኳን ማግኔቲክ ፊልዷን ሚስ እንዳደረገች ብሎም የሙቀት ስርጭቷ እንደተዛባ አስረድተዋል ማለት ነው። ኪገርስ እና ጓደኞቻቸው በከፍተኛ ጥራት ዲዛይን ማድረጊያ ወይንም ሃይ ዴፊኒሽን ሲሙሌሽን ይህንን ድርጊት ከ3 ወይንም ከ4 ቢሊዮን ዓመት በፊት እንዴት እንደሆነና ተጽዕኖም አስከፊ እንደነበር ለማሳየት ችለዋል ማለት ነው። ከማጋደልም በተጨማሪ ዩራነስ ወፍራም በበረዶ ውጫዊ ንብርብር የተሸፈነች ነች። ስለዚህም ዩራነስ ወደ ውጪ የምታስወጣው የሙቀት አውትፑት አይኖራትም ማለት ነው። ስለዚህ ይህንን ዩራነስ እንግዲህ በዚህ አይነት ካራክተሯ ትልልቅ ጨረቃዎችና ቀለበቶችም እንደፈጠረች ይገመታል። በእርግጥም ዩራነስ ፕላኔት በደንብ ማጥናት የሚያስፈልግ ቢሆንም ከቮዬጀር 2 እንደ አውሮፓውያን አቆጣጠር ከ1986 እይታ ውጪ
አንድም የጠፈር መንጃ ወይም መመርመሪያ ስለ ዩራነስ የቃኘ አለመኖሩን እንግዲህ mashable.com የተሰኘው የቴክኖሎጂ ድረገጽ ያስነበበን የሌላው የቴክኖሎጂ የሳይንስና ቴክኖሎጂ መረጃችን ነው ማለት ነው። በመቀጠል የምናገኘው ስማርትፎንን በብዛት የሚጠቀሙ ልጆች ለጉዳት እንደሚጋልጥ የተጠናውን ጥናት ነው። ውድ አድማጭ ተከታታዮቻችን ልጆች ለረጅም ሰዓት ቴሌቪዥኖችን በሚመለከቱበት ወቅት ወላጆች አብዝተው የሚጨነቁ ቢሆንም በተቃራኒው ግን ልጆች እንደ አዲስ ልምድ በመውሰድ ብዙ ጊዜያቸውም የሚያጠፉት ስማርት ስልኮችን በመጠቀም ነው። ይህም ተመራማሪዎች እንደሚናገሩት በቀን ውስጥ ከ2 ሰዓት በላይ ስክሪኖችን የሚጠቀሙ ልጆች ዝቅተኛ የእውቀት ክህሎቶች እንዲኖራቸው እንደሚያደርግ በተለይም ከስክሪን ውስጥ የሚወጣው ሰማያዊ የብርሃን ጨረር እንዳልመሸ እንዲያስቡ እንደሚያደርግና የእንቅልፍ ሆርሞኖቻቸው በተገቢ ሁኔታ እንዲያዘጋጁ ሊያዘናጋቸው እንደሚችል ተገልጿል። ይህም በዋናነት በፍጥነት ተኝተው በቂ እንቅልፍ አግኝተው እንዳይነሱ በማድረግ የድባቴ የመፍዘዝ እንዲሁም የመሰላቸት ስሜት ውስጥ እንዲገቡ ሊያደርጋቸው እንደሚችል ተነግሯል። ስክሪን ስንጠቀም በምንወስደው ጊዜ በአሉታዊ ውጤቶች መካከል ያለውን ትስስር በጥናት ሊፈተሽ እንደቻለ በቴክኖሎጂው ላይ ይበልጥ ጥገኛ ሆነናል ብለው የሚከራከሩ ጥናት ተሳታፊዎች ቢኖሩም የዛሬዎቹ ተንቀሳቃሽ መሳሪያዎች ስማርት ስልኮችና ታብሌቶች ከድሮ ቴሌቪዥኖች እንዲሁም ሬዲዮ በእጅጉ የተለየ መሆናቸውን ያስቀምጣሉ። ተመራማሪዎች ቴሌቪዥኖች የማየት ልምድ የነበራቸው ሰዎች በጥናታቸው ለመዳሰስ የሞከሩ ሲሆን ከዚህም በፊት በአማካኝ አንድ የአሜሪካን ወጣት በየቀኑ ቴሌቪዥንን ለማየት ከ2 ሰዓት ተኩል በላይ እንደማያጠፋ ገልጸዋል። ይሁን እንጂ ከ2016 ጀምሮ እስካሁን ያለው ቢታይ በአማካኝ አንድ የአሜሪካን ወጣት በቀን ከ6 ሰዓት በላይ የዲጂታል ሚዲያ ላይ ተጠምዶ እንደሚያሳልፍ ይህ ጥናት ያሳያል ማለት ነው። ከዚህ ጋር ተያይዞ የስነ ልቦና ባለሙያ የሆኑት ጂን ትዊንግ እንደሚመክሩት ስልኮች ከመኝታ ክፍል ውጪ መሆን እንደሚገባቸው ሲሆን ልጆችም ሆኑ ወላጆች በቀን 2 ሰዓት ብቻ ስልክ እንዲጠቀሙ በማድረግ ተያያዥ የሚመጣውን የጎንዮሽ ጉዳት እንዲቀንሱ እንግዲህ ይመክራሉ ማለት ነው። የዚህ መረጃ ምንጭ የቴክኖሎጂና ኢኖቬሽን ኢንስቲትዩት ዴሊ ሜልን ዋቢ በማድረግ የዘገበው ነው ማለት ነው።